የደቡብ ምዕራብ ኢትዮጵያ የዘመናት ታሪክ ምስክር ሆናለች። የዕደ ጥበብ ውጤቶቿ፣ የዘመነው የኪነ ሕንፃ ውበቷና ልምላሜዋ በቀጠናው ለዓመታት የፈረጠመ የንግድ ማዕከል እንድትሆንም አስችሏታል። በግጥምና በዜማ በብዙ የተወደሰችው ጅማ። የጅማ ስም ከተወሳ የአንድ ንጉሥ ስም አብሮ መሞገሱና መወደሱ አይቀር ይሆናል። እኚህ ሰው በተለይ 19ኛውንና 20ኛውን ክፍለ ዘመን የኖሩ እስካሁን በአካባቢው ማኅበረሰብ በፍቅር የሚጠሩ ሰው ናቸው። አባ ጅፋር በ19ኛው መቶ ክፍለ ዘመን መባቻ ላይ ወደ ጅማ ያቀናው ታዋቂው ጸሐፊና ሚሽነሪ አሌክሳንደር ቢላቶቪች በአንድ ወቅት በእንግድነት በተጋበዘበት የአባጅፋር ቤተ መንግሥት ስለ ተዋወቃቸው ንጉሡ እንዲህ ይላል። አባጅፋር ወጣት ናቸው። መልካቸው ያማረ፣ ሰውነታቸውን ፈርጠምጠም ብሎ ሞገስ ያለው ነው። ፊታቸው የተለየ ነው። የአፍንጫቸው ሁናቴ ቀጥ ያለ፣ ፈካ ያለ የቆዳ ቀለም የነበራቸውና ዐይናቸው መስህብ ያለው ነው። ሁልጊዜ የወርቅ ቀለበቶችን በጣቶቻቸው ላይ ያደርጋሉ። አዘውትረውም ነጭ ሸሚዝና ነጭ ሱሪ ለብሰው በላዩ ላይ ሳሳ ያለ ሸማ ይደርባሉ። እግራቸው ከቁመታቸው አንጻር እጅግ ትንንሽ ናቸው፣ ግን አዘውትረው በሚያደርጓቸው የቆዳ ነጠላ ጫማዎች ውበታቸው ይጎላል ሲል ጽፏል። አባ ጅፋር ዳግማዊ የጅማ ስርወ መንግሥትን ለ58 ዓመታት ያህል አስተዳድረዋል። ለስርወ መንግሥቱም ስምንተኛ ቤተሰብ ሆነው ተመዝግበዋል። ዋና መቀመጫቸውም ከአሁኗ ጅማ ከተማ በሰሜን አቅጣጫ ከፍ ብሎ ከተማዋን ቁልቁል ይመለከታታል። በዘመኑ ይህ ቤተ መንግሥት ከምሥረታ ጀምሮ እስከሚጠናቀቅ ድረስ ከ3000 በላይ ሰው እንደተሳተፈበት ይተረካል። እንግዲህ ይህ ቤተ መንግሥት ከተሰራ ወደ 139 ዓመቱ ነው። በ1870 ማለት ነው። በጭቃና በድንጋይ ነው የገነቡት፣ ሲሚንቶ ባልነበረበት ወቅት። ጭቃ ተወቅቶ ለሶስት ወር፣ ለአራት ወር፣ ለአምስት ወር ይቀመጣል፣ ይጠቁራል። እንደ ሲሚንቶ ነው የተጠቀሙት። የግል መስጊድ አላቸው፣ ከህዝብ ጋር የሚሰግዱበት አለ። እንግዳ ማረፊያ አላቸው፣ ችሎት ቤት አላቸው። ከላይ ደግሞ ከቤተ መንግሥቱ ጫፍ ላይ መቆጣጠሪያ አላቸው። በአራቱም ዳይሬክሽን ኮንትሮል የሚያደርጉ አሉ። ወታደሮቻቸው ከቤተ መንግሥት ላይ ብቻ ነው። እዛኛው ተራራ ላይ ወታደር ነበራቸው፣ ወደዛ የሚመለከት አባ ጅፋር ከሶስት ኪሎ ሜትር ላይ ነው በቀርካ ውሃ ያመጡ እስከዚህ እስከ ቤተ መንግሥታቸው። ቦታው ከታ ስንብራ ይባላል። ቧንቧ ባልነበረበት ወቅት ቀርካውን እየሰካኩ እየሰካኩ ባል ላይ እያስቀመጡ ድንጋይ እየቃቡ ነው ያመጡት። ውሃ የመጣበት አካባቢ ላይ ተራራማ ነው። ከዛ ጋር ተወዳላቸው ወታደር ወደዛ ይመለከት። በዛን ጊዜ ኮሚኒኬሽን የለም። አስር ዓመት ነው የፈጀባቸው ይህን ቤተ መንግሥት ለመስራት። 400 ኪሎ ግራም ወርቅና 65000 ማስትሬዛ ብር ነው ያወጡበት። በዛን ጊዜ ወረቀት ብር ያልነበረ ማርትሬዛ። ወደ 29 ክፍሎች ናቸው። 65 በር አለው። ወደ 54 መስኮት ነው ያለው። አሁን ያለው ነው እንግዲህ። በዛን ጊዜ ብዙ ቤቶች ከጀርባ ፈርሰዋል። ከ200 ክፍሎች በላይ ነበሩ። ከኋላ ብዙ ቤቶች ነበሩ። አሁን ግን ያለው ወደ 29 ክፍል ነው። ታሪካዊው የአባ ጅፋር ቤተ መንግሥት ዛሬ ዕድሜ ተጭኖት ቢያረጅም በዘመኑ በርካታ ማኅበራዊ፣ ፖለቲካዊና ኢኮኖሚያዊ ሁነቶችን ያስተናገደ ታሪካዊ ስፍራ ነው። በስፍራው ለነበረው ጠንካራ የንግድ እንቅስቃሴ እንደ ማዕከል ሆኖ አገልግሏል። በእነዚህ ዘመናት በቤተ መንግሥቱ ይከናወኑ ከነበሩ ማኅበራዊ ሁነቶች መሃል የመውሊድ በዓል ተጠቃሽ ነው።
እንግዲህ ሞዲድ በየአመቱ ይደረጋል። ያው በ18 ክፍለ ዘመንም ያው እንዳለ ነው ሞዲድ ይደረጋል። እዚህም ባባረቡ በየአመቱ ማለት ነው። ህዝቡ ከየአገሩ ከየዞኑ ይመጣና እዚህ ያከብር ነበር። እንግዲህ በተለያየ ጊዜ ነው ሞሊድ። አንደኛ ሞሊድ የሚባል አለ፣ ሁለተኛ ሞሊድ፣ ሶስተኛ ሞሊድ እስከ አራት ነው ወሩ ማለት ነው። የሞሊድ ወር ተብሎ እንትን አለው ቀናት አሉት። የአባ ጅፋር ቤተ መንግሥት በአካባቢው ላሉ ሙስሊሞች መገናኛ መመካከሪያና የደስታ ቀን መካፈያ ሆኖ አገልግሏል፣ እያገለገለም ነው። በተለይ በንጉሡ ዘመን ከተለያዩ ክፍለ ግዛቶች እጅግ ቁጥሩ የበረከተ የእስልምና እምነት ተከታይ ወደ ቤተ መንግሥታቸው በመምጣት በዓሉን ከሚወዳቸውና ከሚያከብራቸው ሰው ጋር አብሮ ያሳልፍ ነበርም። ጅማ ከተማ የሚገኘውን የከተማዋን ሙዚየም የአባ ጅፋር ጓዳ ልንለው እንችላለን። ምክንያቱም ብዙዎቹ የሙዚየሙ ታሪካዊ ቅርሶች የተሰበሰቡት ከአባ ጅፋር ቤተ መንግሥት ነው። ንጉሡ በመንበረ ሥልጣናቸው ዘመን ጠንካራ የዲፕሎማሲ ሥራ እንደ ሠሩም ይጠቀስላቸዋል። በሳዑዲ አረቢያ ያሰሩት የምዕመናን ማረፊያ፣ ከግብፅ እና ከቀድሞዋ ዛንዚባር ጋር የነበራቸው ጠንካራ ወዳጅነት ይጠቀስላቸዋል። በአንድ ወቅት መልክና ቁመናቸውን የማያውቅ በዝና ለሰማቸው አባ ጅፋር የዛንዚባሩ ንጉሥ አልጋ አሰርቶ ይልካል። ነገር ግን ረጅም ለሆኑት አባ ጅፋር አልጋው ልከኛ አልነበረም። ዛንዚባር ማለት የአሁኗ ታንዛኒያ፣ አልጋ ልኳል የላክልኝ አባ ጅፋር ግን ቁመታቸው ረዥም ናቸው። የተላከው አልጋ ግን አጭር ነው። የላክልኝ አልጋ ደርሶኛል፣ አመሰግና ግን ተቀመጥኩበት እንጂ አልተኛውበትም፣ ምስጋናዬ የላቀ ነው ብሎ ያው ግልጽ እንትናቸውን አቅርቧል ማለት ነው፣ ምስጋናቸውን ማለት ነው። አዎ እንግዲህ አባ ጅፋር ለየት የሚያደርጋቸው ከውጭ ጋር ከውጭ ሀገራት ጋር እስፔሻሊ ከሙስሊም ሀገራት ጋር ግንኙነት ነበራቸው። እነ ግብጽ፣ የመን፣ ሳውዲ አረቢያ፣ ዛንዚባር የጥንቷ የአሁኗ ታንዛኒያ፣ ፐርሺያ ከጥንቷ ከአሁኗ ኢራን፣ ቱርክንም ጨምሮ ቀጥተኛ ግንኙነት ነበራቸው። የግንኙነታቸው መሰረት ያደረገው እንግዲህ አንደኛው የንግድ ነው፣ ሌላኛው ደግሞ የእምነት ነው። ይህንን በተመለከተ እንግዲህ አሁን በሙዚየማችን ውስጥ የምናገኛቸው የተለያዩ ቅርሶች አሉ። በስጦታ መልክ ለንጉሱ አባ ጅፋር የተበረከቱላቸው ከግብጽ ከነዚህ ከጠቀስኳቸው አገራት የተላኩ የተለያዩ ደጋፊ የሆኑ መረጃ ሊሆኑ የሚችሉ ቅርሶችን በሙዚየማችን በጅማ ሙዚየም ልናገኝ እንችላለን። አባ ጅፋር በሥልጣናቸው ዘመን ላስተዳደሩት የደቡብ ምዕራብ ኢትዮጵያ ቀጠና በርካታ ሥራዎችን ሠርተዋል። ዜጎቻቸው በጦርነት እሳት እንዳይበሉ አድርገዋል። የእስልምና እምነት አስተምህሮቶች እንዲስፋፉ ከዚህ መሳ ለመሳም የሥነ ጽሑፍ ሥራ እንዲሠራና የዘመናቸውና የእምነታቸው ታሪክ በቀለምና በቆዳ ዘመን ተሻጋሪ እንዲሆን አድርገዋል። እድሜ ጠገብ የሆኑ የብራና ውጤቶች ይገኛሉ። ከአምስት ሺህ በላይ የሆኑ በእጅ የተጻፉ ትልቅ የብራና ውጤቶች አሉ። ከእነዚህ ውስጥም ለምሳሌ ለማንሳት ያክል የዋርኮ፣ የዩኑስ እንዲሁም የሼቲኮ ሰዴቃ የተመሳሰሉ ትልቅ ዑለማዎች ማህበረሰቡም ሲያስተምሩ የነበሩ የጻፏቸው የብራና ውጤቶች ለኤግዚቢሽኑ እንዲወጡ ተደርጓል። ጽሁፉ ይዘት እንግዲህ በአብዛኛው የተጻፉት በባህላዊ መንገድ በቆዳ ላይ ሆነው ብርሃናን በመጠቀም ነው። ቅጠልን በመጭመቅ የተዘጋጁ
የተለያዩ የብራና ውጤቶችን ነው መናገኘው። ቅዱስ ቁርአን አለ ተጨማሪ ፍቂ የመሳሰሉት የእምነቱን መግለጫ የሆኑትን ቁርአኖች በኤግዚቢሽኑ ላይ እናገኛለን። በጅማ ዙሪያ የሚገኙ በርካታ ጥንታዊ መስጂዶች 1491ኛውን የመውሊድ በዓል ምክንያት በማድረግ ለዘመናት ያሰባሰቧቸውንና አባቶች የደከሙባቸውን የሥነ ጽሑፍ ውጤቶች ለእይታ አቅርበው ነበር። ከነዚህም መካከል አንዳንዶቹ ፊደላቸው የማይታወቅና ተጨማሪ ጥናቶችን የሚጠይቁ ናቸው። አባጅፋር በዘመናቸው የተለያዩ ዑለማዎችን ከተለያዩ አካባቢ አሁን በመካነ መቃብራቸው የምናገኝበት ስፍራ አለ፣ መስጊድ አፉርታም ይባላል። ያ መስጊድ በአያታቸው ቢገነባም 40 ዑለማዎችን ያመጡት የእምነቱ መምህራኑንም አስተማሪውንም ማለት ነው። ከነዚህ እስላሚክ ሱልጣኔት ከምላቸው ከይፋት፣ ሐረር፣ ወሎ እንደዚህ የመሳሰሉትን ከጠሩ በኋላ ማህበረሰቡን እንዲያስተምሩ እንግዲህ በዚህ መስጊድ ነው ያስቀመጡት። አሁን ላለው የብራና ውጤት መገኘት እነዚህ ትልቅ ዑለማዎችን መገኘትም ትልቁን ሚና የተጫወቱት አባ ጅፋር ሁለተኛ ናቸው በንግስነ ዘመናቸው ማለት ነው። የሞሊድ በዓል ምክንያት በማድረግ የቀረበው የአባ ጅፋር ቤተ መንግሥት ሞዴል ብዙዎቹን የበዓሉን ታዳሚያን አስገርሟል። ሰሪውን ደግሞ ለሽልማት አብቅቷል። ይህ ሞዴል የሰራሁት በልጅነቴ እዛ በ1970 ቤት ውስጥ እዛ ነበር የምጫወተው ሙሉም እና ከዛ ውጪ አስቸጋሪ ቦታዎችን በካሜራ በመታገዝ በሞባይሌ ማለት ነው ለሰራ የቻልኩት። ይሄ ታችኛው መመገቢያ ክፍል ነው፣ ግብር መክፈያና መመገቢያ ክፍል ታች ነው። በአንደኛው ባለ አንደኛው ፎቅ ደግሞ ወታደሮቻቸው የሚተኙበትና ፍርድ የሚሰጥበት ክፍል ነው። በላይ በኩል ደግሞ አራቱም አቅጣጫ ጠላትን የሚጠብቁበት ቦታ ነው። ይሄ የምታየው መወጣጫ ነው። ይሄ ሳሩ ነው፣ የአርቲፊሻል ጥድ ነው የጠቀምኩበት እና ይሄ በዚህ ወጣና ወደ ሬስሊንግ ቤት ይገባል። በዛ ጀርባ በኩል ውስጥ ቤተሰቦቻቸውና እደ ጥበብ ልብስ የሚካሄድበት ክፍል ነው። ወደ ታች በኩል ውስጥ ያ ትግል ያታገሉበታል። በመጀመሪያ ሳሳይ ከቤተሰብ ነው ጀመርኩ። አባቴ አናጺ ነው፣ እዛው ሀገር ተወላጅ ነው እና ትንሿን ቤት ሰርቼ ሳሳያቸው ምን አይነት ትዕግስት ኖሮ ነው እንደዚህ የምሰራው አሉ። አይ ሰራዋለሁ አልኩኝ። ተወሰራም እሰራለሁ በጣም እልክ ውስጥ ገባው እና አንዱን ቤት አሳየዋቸው። እንደዚህ ከሆነ ቀጥል በርታ አሉ። ከዛን ብዙ ሰዎችን ጅማ ዩኒቨርሲቲ ሄጄ አሳይቻለሁ። አርኪቴክተሮችን አሉ አምጥቼ ሳሳይ አንተ ገና 10ኛ ክፍል ተማሪ ሆነ እንዴት ይሄን ልትሰራ ቻልክ? አሉኝ። አይ በቃ እኔ እንደዚሁ ተሰጥቷለኝ ውስጥ ቀጥል በዚሁ በርታ ተብዬ አሁን ጅማ ዩኒቨርሲቲም ሌላ ስራ አዞኛል። የድሮ ጣሊያን የሰራቸው ቤቶች አሉ። ይህን ህንዳዊ ነው የሰራው። ያ ደግሞ ጣሊያን የሰራውን ቤት ስራ ተብዬ አሁን እንጨቶቹን ሰነጣጥቄ ጨርሻለሁ። አሁን እሱን ደግሞ ጀምሬ ለዩኒቨርሲቲው አስረክባለሁ ያልኩ ነው። በአጠቃላይ ክብር ለዑለማዎቻችን በሚል መሪ ቃል በታሪካዊው የአባ ጅፋር ቤተ መንግሥት የተከበረው ሀገር አቀፉ የመውሊድ በዓል ብዙዎችን ያሰባሰበ በርካቶችን ደስ ያሰኘ ሆኖ አልፏል። ቤተ መንግሥቱም ያለፈ የዘመናት ታሪኩን በደመቀ ሀገራዊ በዓል ደግሟል ለማለት ያስችላል። Allah, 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 All
ሰላም ሚኒሌ ሰላም